የስራ ድሎችን ለማግኘት ያረቡን ዓለም ማማተር ከጀመረን ቆይተናል። በዛ ያለው የስራ ገበያን ያስተናግደኛል ያሉ ወደዛው አቅንተው የሰመረላቸው በተቃራኒው ደግሞ ያልተሳካላቸው የምናቃቸው ብዙ ታሪኮች አሉ። ባይሳካ ሀገሬን ያሉ ወደ ሀገራቸው ሲመለሱም አይተናል። መቅደስ አበራ እንዲህ ካሉ ባለ ታሪኮች መካከል አንዷ ናት። አረብ ሀገር ነበርኩ ሊባኖስ 4 አመት ሰርቻለሁ። ወደዛ ሄድኩት ያው ለቤተሰብ ለመለወጥ ነው። ግን ያው እንዳሰብኩት አላገኘሁት። ብዙ ችግር ነበረ፣ ብዙ መከራ ነበረ። ግን ያው 4 አመታት በችግር አልፌ ተመልሼ ወደ ሀገሬ መጥቻለሁ። ከውጭ ሀገር የሚመለሱ ዜጎች ቁጥራቸውን ስናይ አሁን በጣም እየጨመረ መጥቷል። እንግዲህ ያው ሁለት ምክንያት ሊኖር ይችላል። አንዱ እንግዲህ ከመጣው ለውጥ አንጻር ሀገራችን ገብተን ብንሰራ የሚሉ አሉ። አንዳንዱ ደግሞ ግሎባሊ ካለው የኢኮኖሚ ተጽዕኖ አንጻር ሀገሮች የማስወጣት ስራ እየሰሩ ነው። በተጨማሪም የኛ ዜጎች ሲሄዱ አብዛኞቹ በህገ ወጥ መንገድ ስለሚሄዱ እዛ ለመኖር ለመስራት የሚያስችል ፈቃድ ስለሚያጡ በርካቶች በእስር ቤት ይኖራሉ። ስለዚህ የኢትዮጵያ መንግስት የቻለውን ያህል የመመለስ ስራ እየሰራ ነው። መመለሱ ብቻ ግን በቂ አይደለም። እነዚህ ዜጎች ትናንት ስራ የነበራቸው ከነሱ አልፈው ቤተሰብ ሲረዱ የነበሩ ሰዎች ናቸው። ዛሬ መጥተው ያለ ስራ መቀመጥ የለባቸውም። የተመለስኩት ኮንትራቴን ጨርሼ ነው። ግን በጣም ችግር ነበር ቤት ውስጥ ማለት ነው። በቃ በጣም ረጅም ሰዓት ትሰሪያለሽ። ቀን ለሊት እስከ 8 እስከ 9 ትሰሪያለሽ። ይሄ ከባድ ነው በጣም። ምግብም ችግር ነበር። እሷ ካልሰጠችሽ መብላታች። የትኛው ክልል ላይ በርካታ ተመላሾች አሉ የሚለውን ለይተን ጨርሰናል። ለምሳሌ አሁን ባለን መረጃ እስከ የካቲት ባለው ኦሮሚያና አማራ በርካታ የስደት ተመላሾች አሉ። ከነዚህ ደግሞ በርካታ የስደት ተመላሾች አብዛኛውን ቁጥር የሚይዙት ሴቶች ናቸው። ስለዚህ እነዚህን ሴቶች ወደ ስራ ለማስገባት በተለያዩ ፕሮጀክቶች ነድፈን እየሰራ ነው። ይሄ ግን በቂ አይደለም። ዘላቂ የሆነ እሱ ስትራቴጂ ያስፈልገዋል። በእንዲህ ያለ ሁኔታ በሰው ሀገር ቆይተው ሀገርም ብለው የመጡትን ብቻ ለመቅጠር ዝግጁ የሆነውን ተቋም ደግሞ እንተዋወቀው። በጽዳትና የጥበት ስራ አገልግሎት የሚሰጠው ጃምቦ ቢዝነስ ግሩፕ ይባላል። ከባለቤቱ ጋር ቆይታ አድርገናል። አሁን ካሉን ሰራተኞች ያው ኤግዛክት ቁጥሩን ባላቀውም ከ60% በላይ ከስደት ተመላሾች ወይም ከአረብ ሀገር ተመላሾች ነው እያሰራን የምንገኘው። ከተለያዩ ማሽኖች ጋር፣ ከከስተመር ሰርቪስ ጋር በተገናኘ፣ ከስልጥኑና ከስልጣኔ ጋር በተገናኘ እነሱ የተሻለ እውቀት አላቸው። ያው የተለያየ ሀገር ሄደው ይህንን ነገር በተሻለ መልኩ እየሰሩ የነበሩ ስለሆኑ እነሱን ተመራጭ እናደርጋለን። አንድ 5 ወር ከቆየው በኋላ እዚህ ገባሁ። አሁን ሰላም ነኝ። ቤተሰብ እዛ ሆነሽ ቤተሰብም እንደ ልብሽ አታገኝም። እሷ ካልፈቀደችልሽ ስልክ አትደውይ እና በጣም ከባድ ነበር። አሁን ግን ቤተሰቤን በቅርብ አገኛለሁ፣ በነፃነት ትሰራለሁ እና ያ ነው ለውጡ፣ ትልቁ ለውጥ። እግዚአብሔር ካለ ደግሞ ወደፊት የራሴን ስራ ሰራለሁ ብዬ አስባለሁ። ከኛ ስራ ጋር በትክክል ፊት የሚያደርጉት እነሱ ናቸው። ያው እውቀት አላቸው። እውቀታቸውን ዝም ብለው ከሚባክን እኛ ደግሞ ለእነሱ እውቀት የሚሆን ስራ ስለሆነ እየሰራን ያለ ነው። ከዛ ጋር አገናኝተን የተሻለ ደግሞ የስራ እድል እየፈጠርን እንገኛለን። የስራ ዓለም ውስጥ ተካፋይ የማይሆኑት የህብረተሰብ ክፍሎችን ተካፋይ እንዲሆኑ ለመስራት ብዙ የተሰሩ ስራዎች አሉ። መንግስት ለመስራት አቅዶ ያሳካቸው፣ በተቃራኒው ደግሞ ሳይሳኩ የቀሩ ብዙ አሉ። ይህንንም ለመቅረፍ ብዙ የመፍትሄ መንገዶችንም ተጉዘናል። ዛሬም ግን ችግሩ አለ። በዋነኛነት የቱ ጋ ነው መቀየር ያለበት የሚለውን ግን ማንሳት የሚገባን ጥያቄ ነው። አንደኛ ምንጩን ማድረቅ ነው፣ እንዳይሄዱ ማድረግ ነው። ምንድነው ይሄ ውሃ ቅዳ ውሃ መልስ እንዳይሆን፣ ከሄዱ በኋላ አምጥተሽ እንደገና ማቋቋሙ ሌላ ስራ ነው። ከምንጩ ከደጃቸው ሳይወጡ ስራ እድል እንዲፈጠርላቸው ማድረግ፣
ህገወጥ የሆኑ ሰው አዘዋዋሪ ደላሎች ላይ እርምጃ እንዲወሰድ ማድረግ። ከዛ በተረፈ ግን ያን ሁሉ አልፈው ሄደው የሚመጡትን ደግሞ የተለያዩ ፕሮጀክቶችን በመንደፍ እንዳልሽው አጫጭር ስልጠናዎችን በመስጠት ሊሆን ይችላል፣ የሚሰሩበት ገንዘብ መነሻ ካፒታል በመስጠት ሊሆን ይችላል፣ የሚሰሩበት ቦታ በማዘጋጀት ሊሆን ይችላል ወደ ስራ እንዲገቡ ማድረግ ይጠበቅብናል። ከሁለት ዓመት በፊት በነበረው መረጃ 2019 እንደ አውሮፓውያን አቆጣጠር በኢትዮጵያ በ11 ከተሞች ውስጥ 88,960 የሚሆኑ ኑሯቸውን በጎዳና ያደረጉ ዜጎች መኖራቸውን መረጃ ይጠቁማል። በአሁኑ ሰዓት በተለይ በትላልቅ ከተሞች አገራችን ውስጥ በርካታ የሆኑ ዜጎች ኑሯቸውን በጎዳና ላይ ማድረግ ጀምረዋል። እነዚህ ዜጎች በተለያየ ካታጎሪ ውስጥ ያሉ ናቸው። ህጻናት አሉ፣ እናቶች አሉ፣ ወጣቶች አሉ፣ እድሜያቸው ለስራ የደረሰ። እነዚህ ዜጎች እንደማንኛውም ተጠቃሚ እንዳልሆኑ ዜጎች የማህበራዊ ኢኮኖሚ ተሳትፏቸው በጣም አናሳ፣ እንዲሁም ደግሞ ለማህበራዊ ችግሮች ተጋላጭ የሆኑ ዜጎች ናቸው። የነዚህን ዜጎች ሁኔታ ስናይ ኑሯቸው በጎዳና ነው። የትምህርት እድል የላቸውም። እድሜያቸው ለስራ ሲደርስ ስራ የማግኘት እድል የላቸውም። የሚያስፈልጋቸውን የአንድ ሰው ሊያስፈልገው የሚችለውን መሰረታዊ ፍላጎቶች የሚያሟሉበት ምንም አይነት የገቢ ምንጭ የላቸውም። ዳንኤል አሰፋ ከቤተሰብ ጋር ኑሮ አልመቸው ብሏል። እድሜውም ነገሮችን የመሸከምና በጽናት የመሻገር ትዕግስትንም እንደዚሁ አላላበሰውምና ትዕግስት አጥቶ ወደ ጎዳና ሊወጣ ሆኗል። በዛም ሳለ ያልተገቡ ቦታዎችን መዋል ጀመረ። የጎዳና ህይወት ተቀላቅሎ ብዙም ሳይቆይ ብዙም ሳይጎዳ ከጃምቦ የጽዳትና እጥበት ስራ ተቋም ጋር መገናኘቱ በጎዳና ላይ ከነበረው አስከፊ ህይወት ታድጎኛል ይለናል። በፊትም ያን ቦታ ላይ ወድቄ ነበር። አሁን ግን እዚህ ከገባሁ በኋላ በጣም የተሻሻለና ራሴን ለመቻል ችያለሁ። በፊትም ያን ነገር እና አንድ እንጀራ እንኳን ማልገዛበት ጊዜ ነበር። አሁን ግን እዚህ ከገባሁ በኋላ ከራሴም አልፎ ለሰዎችም ተርፌያለሁ። ስራውን ሲጀምረው የጎዳና ተዳዳሪዎችና ከአረብ ሀገር ተመላሽ ወንዶችና ሴቶችን በፈጠረው የስራ እድል ውስጥ በዋነኛነት ተጠቃሚ ለማድረግ እንዳሰበ ያማከራቸው ወዳጅ ዘመዶቹ ተው ይቅርብህ ያሉት ቴድሮስ ገብርዬ ይቅርብህ ያሉትና እንደዚሁ ደግሞ ሊተዋቸው የነበሩ እነኚህ የጎዳና ልጆችና ከአረብ ሀገር ተመላሽ ሴቶችና ወንዶች ዛሬ ለስኬቱ መሰረት እንደሆኑት በኩራት ይናገራል። 90% ይህ ስራ እንደማይሆን ነበር ብዙ ሰው የሚነግረኝ፣ እንግዲህ ካለው አጠቃላይ ግን ያው አሁን ላይ ደግሞ ሁሉም ሰው በጣም የሚጠቀመው በጣም ደስተኛ የሚሆንበት ሰራተኞቹም ደስተኛ የሆኑበት በሀገራቸው ሰርተው መቀየር እንዳለ ያዩበት፣ እኔም ደግሞ ያው ይህንን ሰራተኛ በማሰራቴ የተወሰነም ቢሆን የስራ እድል በመፍጠሬ እኔም ደስተኛ የምሆንበት ስራ ነው። በፊት አይሆንም ያሉኝ ሰዎችም እንደሚሆን ያዩበት ስራ ነው። በትላልቅ ከተሞች በጣም በመቶ ሺዎች የሚቆጠሩ ጎዳና ተዳዳሪዎች አሉ። በመዲናችን አዲስ አበባም እንደምናየው በጣም በርካታ የሆኑ እድሜያቸው ለስራ የደረሱ ህጻናት ለተለያየ የማህበራዊ ቀውስ ውስጥ ተጋልጠው እናያቸዋለን። የሱስ ተጠቂ ናቸው፣ የበሽታ የተለያየ ነገር ተጠቂዎች ናቸው። እነዚህን ዜጎች ወደ ስራ የማስገባት ሁኔታ በሀገራችን ባለፉት አመታት የተወሰነ ደረጃ የተሞከረ ነገር ነበር ታስታውሳላችሁ ያስባለሁ። በማሰልጠን ሙያዊና አጫጭር የሙያ ስልጠና መስጠት ወደ ስራ የማስገባት ግን ራሱን ችሎ የራሱ የሆነ ስትራቴጂ ተቀርጾለት እየተሰራ አይደለም። አሁን ለጊዜው ምንም አይመስለንም። መኪናዎቻችንን ሲመጡብን ሎክ አርገን ዘግተን እናልፋለን። ምክንያቱም አሁን አቅም የላቸውም። አሁን መስታወት መስበር አይችሉም። አሁን ያንቺን ቦርሳ ቀምተው መሮጥ አይችሉም። ነገር ግን እድሜያቸው ለስራ እየደረሰ የጎረመሱ ሲመጡ ግን ይሄንን አይቀጥሉ። ለሀገሪቷ ሌላ ሸክም ሆነው ነው የሚነሱት። ስለዚህ ከወዲሁ የራሱ የሆነ ስልት ተቀይሶለት ስራ መሰራት አለበት ብለን እናምናለን። በተለይ የግል ሴክተሩ ትልቁን እድል ትልቁን ሚና መጫወት የሚችለው እሱ ነው። ሰፋፊ የሆኑ የስራ እድሎች አሉት በግል ሴክተሩ ነው። እነዚህ በጎዳና ላይ የሚኖሩ ዜጎች እንደ ማንኛውም ዜጋ የራሳቸው የሆነ ገቢ ሊኖራቸው ያስፈልጋል። ካልሆነ ተመልሰው የዚች ሀገር እንደገና ማህበራዊ ቀውስ የሚያመጡ ዜጎች ይሆናሉ። የስራ ዓለሙ
በእንዲህ አይነት የህይወት ሁኔታ ውስጥ ያለፉ ዜጎችን ስራ ለመቅጠር ለምን ይቸገራል ብለን መጠየቅ መቻል አለብን። እንደ ምክንያት ተብለው የሚነሱት ደግሞ የአይምሮ ዝግጁነት፣ ቅልጥፍና፣ ታማኝነትና ሌሎች ተያያዥ ለስራው የሚመጥኑ ዕውቀቶችን ብዙዎች የሚያነሱት ክፍተቶች ናቸው። ይህን ግን በዚህ መቅረፍ ይቻላል ባዩ ቴድሮስ ገብርኤ በድርጅቱ ያለውን አሰራር እንደ ምሳሌ ያነሳል። አሁን በአንድ ጊዜ ስራ ወይም እነሱን ወደ ስራ ማስገባት ትንሽ ሊከብድ ይችላል። ግን አሁን የኛ ድርጅት እንደሚያደርገው መጀመሪያ ሳይካትሪስቶች አሉ። ሳይኮሎጂካሊ አንድ ሰው ብቁ እንዲሆን የተለያየ ጉዳት ሊኖርበት ይችላል። ከስደት የተመለሰ ሰው ወደ ሀገሬ ምን ይዤ እመጣለሁ የሚል ሐሳብ ነበረው በስደት ላይ በነበረበትና ሲመጣ ምንም ነገር ይዞ ስለማይመጣ ያ ነገር በትክክል ያላጋጠመው ሰው ያው ጭንቅላቱ ትንሽ ይጎዳል። በብዛትኛ የሚያጋጥመው ይሄ ነው። ከዛ በተጨማሪ በሚደርስባቸው በደል ምክንያት ያ ነገር የሚጎዳሉ። በጎዳና ላይ ደግሞ ያሉ ወጣቶች ደግሞ ያ በቤተሰብ ሁኔታ ሊሆን ይችላል፣ በሱስ ምክንያት ሊሆን ይችላል። ግን መጨረሻ ላይ ሲያዩት ይሄ ነገር እንደማይሆንና ወደ ድሮ ህይወታቸው ለመመለስ በጣም ፍላጎት ያላቸው አሉ። በመጀመሪያ እነሱን ይህን ስራ ልብ አለን፣ መጀመሪያ የስራ ልብ ያስፈልጋል ለሰራተኛውም ማለት ነው። ስራ መስራትና መቀየር ወደ ድሮ ቦታችን መመለስ እንችላለን ሲሉ ይመጡና እኛ ጋር መጀመሪያ እንደነገርኩሽ ሳይካትሪስቶች ያያሉ። ከዛ በኋላ ሁለተኛው የሚሆነው ደግሞ ስነ ምግባር ነው። ስነ ምግባር ያለው ወጣት በመስራት ጃምቦ ያምናል። የሚያዩትን መጥፎ ነገር ይሄ መጥፎ ነው፣ በዚህ በኩል ቢሄድ ይሄ ያስደስታል። የተቀየሩ ሰዎችን የተለያዩ ዶክመንተሪዎች እያሳየን እነሱም ጥሩ ዜጋ መሆን እንዳለባቸው ለሀገራቸው፣ ሀገራቸውም እንደምትፈልጋቸው፣ እነሱም ደግሞ በሀገራቸው ሰርተው መቀየር እንደሚችሉ ይህን ስልጠና እንሰጣቸዋለን። ኮርስ ይሰጥሻል። የ15 ቀን የአንድ ወር ኮርስ አለው። ከዛ በኋላ ወደ ስራ ትገቢያለሽ። ሁሉም ስራ አጥተውናን ወጣቶች እንዳለ በማይሆን ቦታ ላይ ነው ወድቀው ያሉት። በየጎዳናው በየሱሱ ላይ ተጥደው ነው ያሉት። ለጎዳና ህይወት ተጋላጭ የሆነው የህብረተሰብ ክፍል አምራችና በተለይም እድሜው ከ15 እስከ 29 የእድሜ ክልል ውስጥ ያለን ቁጥር የያዘ በመሆኑ እንዲሁ በቀላል የሚተው ሳይሆን ፈጣን መፍትሄ ሊበጅለት የሚገባ ነው። ሰራተኛና ማህበራዊ ጉዳይ አለ። ሴቶች ህጻናት ወጣቶች ጉዳይ ሚኒስቴር አለ። እዚህ ላይ የሚሰሩ መንግስት ያለውን በርካታ ድርጅቶች አሉ። ታድሶ ላይ የሚሰሩ ከነዚህ ጋር ሆነን ቴክኒክና ሙያ ማሰልጠኛ ተቋማት አሉ። ሌሎችም የግድ ማህበራዊ ግዴታቸው መወጣት ያለባቸው ደግሞ በርካታ ግለሰቦችም አሉ። ከነዚህ ጋር ሆነን እነዚህን ዜጎች አንስተን ስልጠናዎችን ሰጥተን ወደ ስራ ማስገባት አለብን ብለን እናምናለን። ችግሩ ግን ምንድነው? እነዚህ ዜጎች ሞባይል ናቸው። ይሄም አንድ ችግር ነው። ዛሬ አውቶቡስ ተራ አካባቢ ያደረ ልጅ ነገ ስቴዲየም ልታገኝ ትችላለች። አዋሳ የነበረው ልጅ ሻሸመኔ ሊመጣ ይችላል። ደሴ የነበረው ልጅ ኮምቦልቻ ሊሄድ ይችላል። እንደዚህ አይነት ነገሮች አሉ። አዳማ የነበረው ደብረ ዘይት ይመጣል። እንዲህ አይነት ነገሮቹ ከባድ ሊሆኑ ይችላሉ። ግን በእኔ እምነት የግል ሴክተሩ፣ መንግስት፣ ሁሉም ባለድርሻ አካላት በዚህ ዙሪያ ከተረባረበ መፍትሄ ይመጣል ብዬ አስባለሁ። በተለያዩ ጊዜያት በሚፈጠሩ ግጭቶች፣ ረብሻዎችና የሰብአዊ መብት ጥሰቶች ምክንያት በዓለም ዙሪያ ከ41 ሚሊዮን በላይ የሚሆኑ ሰዎች ለሀገር ውስጥ ስደትና መፈናቀል መዳረጋቸውን የተባበሩት መንግስታት ድርጅት ግምቱን በ2020 እንደ አውሮፓውያን አቆጣጠር አስቀምጧል። ከነዚህ መካከል ደግሞ 17.8 ሚሊዮን የሚሆኑት ከሰሃራ በታች ያሉ ሀገራት ውስጥ ናቸው በማለት በሪፖርቱ አመላክቷል። አካባቢያቸውን መልቀቅ ብቻ አይደለም፣ አካባቢያቸውን ሲለቁ የገቢ ምንጫቸው ይቆማል። ለምሳሌ ሱቅ ኑሯት ስትሰራ የነበረች ሴት ስትፈናቀል የመንግስት ጠባቂ ነው የምትሆነው፣ እርዳታ ጠባቂ ነው የምትሆነው። የእሷ ብቻ አይደለም፣ በዛ ቤተሰብ ውስጥ ያሉ ልጆች አሉ፣ መማር ያለባቸው ልጆች፣ አረጋውያን አሉ፣ መደገፍ ያለባቸው እና ይሄ የአገር ውስጥ ተፈናቃይ ዜጎች ጉዳይ እጅግ አሳሳቢ ነው። ምክንያቱም ተመልሰው የሚያርፉት ባጭር ጊዜ ውስጥ ቢሆን ብዙ ላይ ያሳስብ ይችላል። አንድ አመት ሁለት አመት ሲቆይ ግን ከባድ ነው። ሰዎች ያሏቸውን ያጠራቀሙትን ነገር ያጣሉ። ብዙዎቹ በአደጋም ስለሚወጡ ምንም ይዘው አይወጡም ስታያቸው። ስለዚህ የሚያርፉበት አካባቢ ያለ የስራ እድል ፈጠራ ወይም ፕራይቬት ሴክተር ሚንስ ሊፈልግላቸው ይገባል። ለምሳሌ
ከሶማሌ ክልል ወደ ኦሮሚያ ወይ ከኦሮሚያ ወደ ሶማሌ ከቤኒሻንጉል ወደ አማራ እንደዚህ አይነት መፈናቀሎች ሲኖሩ ዝም ብለን በመጠለያ አስቀምጠን ብቻ ማየት ያለብን አይመስለኝም። ወደ ስራ እንዲገቡ በተለይ የቆይታ ጊዜያቸውን መሰረት ያደረገ ስራ ሊፈጠርላቸው ይገባል። የሀገር ውስጥ ተፈናቃዮች እንደ ሌሎቹ ድንበር አቋራጭ ስደተኞች ህጋዊ ዓለም አቀፍ ከለላ የሚያገኙ ባለመሆናቸው በዓለም ላይ በእጅጉ ለጉዳት ተጋላጭ ሆነዋል። እኛ እንደ ኮሚሽን ያቀድነው ምንድነው? በየክልሉ ያሉ በሀገር ውስጥ የተፈናቀሉ ዜጎች እንደማንኛውም በዛ ክልል እንደሚኖረው ዜጋ ታሳቢ ተደርጎ የስራ እድል ይፈጠርላቸው ይገባል። የስራ እድል ስራ ማለት ሰው የሚኖርበት ምንሱ ማለት ነው። ስለዚህ መኖር ስላለባቸው ስራ መስራት አለባቸው። አንዳንድ ክልሎች ጥሩ እየሰሩ ያሉ ክልሎች አሉ። በእነዚህ ዜጎች ላይ እንደማንኛውም የክልሉ ኗሪ ተቆጥረው በስነ ስርዓት የራሳቸው የሆነ ስራ እድል እየተፈጠረላቸው ያሉ ግን ከቁጥራቸው አንፃር አሁን በጣም እጅግ ስራ ይጠብቃል ብለን እናምናለን። ከሰላም ሚኒስቴር ከማህበራዊ ጉዳይ ከሚመለከታቸው ከክልሎች ጋር ሆነን በጋራ ይሄንን በሰፊው መስራት አለብን ብለን እናምናለን። አረ አሁን በጣም ልዩ ነው ህይወት፣ ጥሩ ነው። ኢትዮጵያ ላይ አይደለሽ በዛ ላይ በጣም አሪፍ ነው። ያልሞከረው ሰው እንዲሞክረው ጥሪ አደርጋለሁ። ያ ማለት ካንቺ አውጥተሽ ወደ ሌላ ሰው ሰጪ ያለውን ደስታ በቀላሉ ይገኛል ብዬ አላስብም። እና ሌላም ሰው ቢሞክረው ለሌላው ወጣት የስራ እድል ፈጥሮ አንድ ወጣት ከጎዳና ላይ ተነስቶ ቤት ኖሮት ቤተሰብ አፍርቶ እንደማየት የሚያስደስት ነገር አለ ብዬ አላስብም። ከዛ በተጨማሪ ከስደት የተመለሱትም ምንም ተስፋ እንደሌላቸው አድርገው የነበሩ ሴቶችን አምጥተሽ ተስፋ ሰጥተሽ በሀገራቸው መቀየር እንደሚችሉ በሀገር መኖር እንደሚቻል ከነሱ አልፈውም ሌላን ማስተማር እንደሚችሉ ሌላን ወጣት መቀየር እንደሚችሉ ይሄንን አስተምረሽ ወደ ስራ አስገብተሽ ሲቀየሩ ማየትን የመሰለ ነገር አለ ብዬ አላስብም። ያው እንግዲህ ይሄንን ለብዙ ባለሀብቶችም መክራለሁ። ትንሽ ሰው ይዞ ከመስራት ብዙ ስራ እድል መፍጠር ለነሱም ይጠቅማቸዋል፣ ለሀገርም ይጠቅማል፣ ለህብረተሰቡም ይጠቅማል ማለት ነው። እያንዳንዱ በስራ እድል ፈጠራ የተሰማራ መንግስትም መንግስት ያለው ድርጅቶችም አካታችነትን በዋና ተግባርነት ይዘው እንዲሰሩ ኮሚሽናችን ትልቅ አቅጣጫ እያስቀመጠ እየሰራ ይገኛል። ከታች ይጀምራል እንዳልኩሽ፣ ከቀበሌ እስከ ፌዴራል ያሉ በስራ እድል ፈጠራ የተሰማሩ መንግስት አካላት፣ የፖለቲካ አመራሮች ሊሆኑ ይችላሉ፣ የግል ተቋማት ሊሆኑ ይችላሉ። እንዴት ነው የምንፈጥረው ስራ ለሁሉም ዜጎች እኩል እድል ሰጥተን ማሳተፍ የምንችለው? አንዳንዴ ደግሞ የበለጠ እድል፣ ምክንያቱም አፈርማቲቭ አክሽን የምንለው ማለት ነው። እኔ እና አንቺ እኩል ካልሆን እኩል ሊያደርገን የሚችል ሜዳ ላይ ተደርጎ ነው ሩጫው መጀመር ያለበት። እና ከጎዳና ላይ ለመጣችዋ ሴት እና ከቤቷ ለመጣችዋ ሴት እኩል እድል አንሰጥም። ለሴቷና ደግሞ ለወንዱ እኩል እድል አንሰጥም። አካል ጉዳት ላለባት ሴት እና አካል ጉዳት ለሌለባት ሴት እኩል እድል አንሰጥም። እንደዚህ አይነት የማወዳደሪያ ነጥቦችን በማዘጋጀት የተሻለ እድል ለነዚህ ለተገለሉ ወይም በቂ እድልና ተሳትፎ ለሌላቸው ዜጎች የተሻለ እድል የመስጠት አሰራሮችን እየዘረጋን እንገኛለን።